ውጤት እንዳልመጣልህ ታስባለህ። በጠበቅከው ልክ የፈለግከው ቦታ እንዳልደረስክ ይሰማሃል። እርካታ ርቆሃል፣ መረጋጋት ተስኖሃል፣ የምትችለውን ያክል እንዳላደረግክ ይሰማሃል። በዚህ ምክንያት በራስህ ትናደዳለህ፣ በራስህ ታዝናለህ፣ ራስህን ትወቅሳለህ። አስታውስ፣ ሳትሰራ ይመጣል ብለህ የምትጠብቀው ውጤት ምክንያት አልባና ያለ በቂ ጥረት የሚመጣ አይደለም። ውጤትን ብቻ እየጠበቅ ብታደርግ ያለህን ታጣለህ እንጂ የምታተርፈው ነገር የለም። ላም ባልዋለበት ኩበት ለቀማ እንደተባለው ምንም ሳትለፋ፣ ሳትተጋ፣ ሳትደክም እንደ ማንኛውም ሰው በማቀድና በማሰብ ብቻ ጊዜህን እያራዘምክ እቅድህን እያደስክ ሰበብህን እያሳመርክ ብትቀጥል ጊዜውም ይሄዳል። ያንተም ሐሳብና እቅድ እንዲሁ እየተነነ ይመጣል። አዎ ጀግናዬ፣ ባልሰራኸው አትናደድ። ምንም ሳትሞክር በማይታይ ውጤት ራስህን አታጨናንቅ። ዋጋ ሳትከፍል በማታየው ለውጥ አትረበሽ። ሳትሞክር በማይመጣ ለውጥ አትደናገጥ። ምንም ሳታደርግ ምንም እንደማይፈጠር ወቅ። ምክንያት መደርደር ላይ ብትጀግን፣ እቅድ ማውጣት ላይ በርትተ ትግበራውን ወደ ጎን ብትለው፣ ከትጋትህ በላይ ሐሳብ ላይ ብታተኩር፣ ከሥራው በተሻለ ውጤቱን በጉጉት ብትጠብቅ አንዳች ነገር አይመጣም። የጠበቅከው ይርቅሃል፣ የተመኘኸው ይሸሻል፣ ያሰብከው ይበተናል፣ ያቀድከው መና ይቀራል። ለትግበራው ዛሬ ነገ ብትል ውጤቱ እንዲሁ ዛሬ ነገ ማለቱ አይቀርም። መሬት ላይ ያልወረደ ሐሳብ ሐሳብ ብቻ ነው። ያልተኖረ እውቀት ባዶ እውቀት ነው። የማይተገበር እቅድ የውድቀት ማበረታቻ ነው። አዎ ውጤቱን ባለማየት፣ የጠበቅከው ባለመሆኑ፣ የተመኘኸው ባለመፈጸሙ ቅንጣት ብስጭት ውስጥ አትግባ። ዋጋውን ካልከፈልክ ዛሬም ነገም እንዲሁ ውጤት እየናፈግ የተሻለ ሕይወት እንደተመኘህ ትቀጥላለህ እንጂ ምንም የሚመጣልህ አዲስ ግኝት አይኖርም። ችግርህ የጥረትህ ማነስ፣ የተግባርህ መድከም፣ የልፋትህ ዋጋ ማጣት ከሆነ ጥረቱን መጨመር፣ ክፍያውን ማሳደግ፣ በተቃራኒውም የምትጠብቀውን ውጤት ማሳነስ ይኖርብሃል። በባዶ ሐሳብ ታላቅነትን ማሰብ፣ ሌሊት የሚታየውን ህልም ጠዋት በድጋሚ ለማየት እንደ መንደርደር ነው። አዎ ተናደድክ አልተናደድክ፣ ተበሳጨህ አልተበሳጨህ፣ አዘንክ አላዘንክ፣ ስራ ለውጤት የሚያበቃ ልፋትህ የምትመኘው ቦታ እንደሚያደርስህ በሚገባ ታውቃለህ። በምታውቀው ጉዳይ ንዴትና ብስጭትም አያስፈልግም። ካልሰራ ውጤት የለም። ሌት ተቀን ካልተጋ ጠብ የሚል ነገር አይኖርም። ሕይወት ውጣ ውረድ አላት። ወጥቶ መውረድም ያንተ ድርሻ ነው። የሚጠበቅብህን ኃላፊነት በበቂ ሁኔታ ሳትወጣ አቋራጭ መንገድን እንደ ዋነኛ አማራጭ እየተመለከትክ ከስራና ጥረት በላይ ውጫዊ ተግባሮች ላይ ተማምነ እንኳን የጠበቅከው ትልቅ ውጤት ይቅርና ከጠበቅከው በታች ተስፋ ሰጪ የሚያበረታታ ነገርም ላይመጣ እንደሚችል አስብ። ውጤቱን ከፈለግ ትጋቱን እኩል በእኩል ፈልገው። ስራው ላይ በርትተህ ተገኝ። ያለ ስራ ውጤት የለም። ያለ ልፋት ከፍታ አይመጣም። ማንም ሰው የፈለገውን ሊላችሁ ይችላል። እናንተ ግን ራሳችሁን ምን ትሉታላችሁ? ማንም ሰው የፈለገውን ቦታ ሊሰጣችሁ ይችላል። እናንተስ ለራሳችሁ ምን አይነት ቦታ ትሰጣላችሁ? የፈለገ ሰው ያሰኘውን ስም ሊሰጣችሁ ይችላል። እናንተስ ለራሳችሁ ምን አይነት ስም ትሰጡታላችሁ? ከውጭ ከሚሰጣችሁ ተቀጽላ በላይ ለራሳችሁ ስለምትሰጡት ውስጣዊ መገለጫ አስቡ። ሰዎች ከሚሏችሁ በላይ እናንተ ራሳችሁን የምትሉት ነገር በማንነታችሁ ላይ ትልቅ ተጽዕኖ ይፈጥራል። ራሳችሁን መቀበል ያቃታችሁ ሰዎች ስላልተቀበሏችሁ ነውን? ራሳችሁን መውደድ የከበዳችሁ የወደዳችኋቸው ሰዎች ሊወዷችሁ ስላልቻሉ ነውን?
ራሳችሁ ክብር የማትሰጡት ሰዎች ክብር ስለነሷችሁ ነውን? ምላሻችሁ አዎ ከሆነ የኖራችሁ ያላችሁት ለራሳችሁ ወይም ለወዳጆቻችሁ ሳይሆን ለጠላቶቻችሁ እንደሆነ ወቁ። አዎ አትደነቁ። በምትባሉት ነገር አትደነቁ። በሚሰጣችሁ ቦታና ስም አትደነቁ። ሰው እንደፈለገው ይኖራል። በዛም መሃል ስለናንተ መብትና ስሜት ግድ ላይኖረው ይችላል። እናንተ ግን በሚሆንባችሁ ክፉ ነገር ባለመደነቅና ባለመሸማቀቅ ራሳችሁን ጠብቁ። ሰዎች ናችሁ። ስላሏችሁ ብቻ የምትሆኑት ማንነት የለም። ሰዎች ደጋግመው ስለተናገሯችሁ ብቻ ድክመታችሁ የሚሆን ነገር የለም። ራሳችሁ እውነተኛ ከሆናችሁ፣ ስሜታችሁን መግዛት ከቻላችሁ፣ ይሉንታን ካለፋችሁ፣ ፍርሃትን ከተሻገራችሁ የሰዎች ነገር ትልቅ ጉዳይ ሊሆንባችሁ አይችልም። በቀላሉ ራሳችሁን መቀበል ትችላላችሁ። ለእውነተኛ ማንነታችሁ ትታዘዛላችሁ። በሚወራባችሁ ሁሉ አትደነግጡ። በምትባሉትም አትሸማቀቁ። አዎ ጀግናዬ፣ በምንም ሁኔታ ውስጥ ራስህን ለመቀበል የምትቸገር ከሆነ ደስተኛ የምትሆንበት እድል በጣም አናሳ ነው። የሰውነት አቋምህን፣ መልክህን፣ ቤተሰብህን፣ ገቢህን እንዲሁም የኑሮ ደረጃህን ያለምንም ቅድመ ሁኔታ ተቀበለው። ካልተመቸህም ቀይረው። ሕይወትህ መርጠህ የምትኖረው ባመንከው ልክ የምትገልጸውና ለራስህ ቅድሚያ የምትሰጥበት የግል ስጦታ እንደሆነ አስተውል። ለዘመናት ከራስ ጋር እየተዋጋ የምታተርፈው አንዳች መልካም ነገር አይኖርም። እውነተኛ ማንነትህን እንደ ባላንጣ፣ ከሳሽህንና ተቺህን ደግሞ እንደ ወዳጅ እየተመለከትክ የምታገኘው ክብር የለም። ወደድክም ጠላህም የውስጥ ሰላምህንና እውነተኛ ደስታን የምትፈልግ ከሆነ ራስህን ተቀበል። በማንነትህ አትሸማቀቅ። በገጽታ አትፈር። ቀጥሮ ለቀረብ ሰው ምላሽ ምንድን ነው? ቅያሜህ እስከ ምን ድረስ ነው? እየጠበከው ለዘነጋ ሰው ምን ትመልስለታለህ? የናፈከው ትኩረት ለማይሰጥ ሰው በምትኩ ምን ታደርግበታለህ? ትልቅ ቦታ ሰጥተኸው ሳለ ለረሳ ለማያስታውስ ሰው ምን ትመኝለታለህ? እንደ ጠበካቸው ላልሆኑልህ፣ በጠበካቸው ልክ ላልተገኙ ሰዎች፣ ሁኔታዎች፣ ቅጽበቶች የምትሰጠው ምላሽ ምንድን ነው? ብስጭት፣ ንዴት፣ ጭንቀት፣ ንቀት ወይስ ማስተዋል፣ መረዳት፣ እርጋታ? በየትኛውም ሁኔታ ውስጥ ሆነ የምትመልሰው ምላሽ የማንነት ማሳያ፣ የአንተነት መገለጫ ነው። ከችግሮች ጋር ደስተኛ ካልሆንክ፣ ላልጠበቅካቸው ሁነቶች መከሰት ምላሽ ብስጭትና ንዴት ከሆነ፣ የማይቀየሩም ሆነ የሚቀየሩ ሁኔታዎች የጭንቀት መንስኤ ከሆኑ፣ የሕይወት አደጋዎች በዙሪያ ማንዣበባቸው አይቀርም። አዎ ጀግናዬ፣ ምላሽህ ምንድን ነው? በአጣብቂኝና ከባድ ሁኔታ ውስጥ የሚረጋጋ ማንነት አለህን? ከፈተናዎች የገዘፈ ጠንካራ ስብዕና ገንብተሃልን? ከምላሽህ በፊት ተከትሎ ስለሚመጣው ውጤት የማሰብ ልምድ አዳብረሃልን? የሰከንዳት ዕድሜ ያላቸው ስሜቶች ብዙዎችን የሙሉ ሕይወት ዋጋን አስከፍለዋቸዋል። መቆጣጠር የሚችሏቸው ቅጽበታዊ ሁነቶች ማንነታቸውን ቀይረውታል። በጊዜው ባለመረጋጋት የሰጡት ምላሽ ስንቶችን በጸጸት አለንጋ ገርፏቸዋል። አንዳንድ አጋጣሚዎች ስለተደጋገሙ ሳይሆን በጊዜው ትክክል ስላልሆኑ ብቻ ትልቅ የሕይወት ጠባሳን ጥለው ያልፋሉ። አዎ ጥንካሬ ስራ ላይ ብቻ አይደለም። ጉብዝና ትምህርት ላይ ብቻ አይደለም።
راسون يالجزا سميتون يالتكوت عطرة كهوني تاوش بلاي من ملكت يالچالة سو منم وكتن بيادة بر بس راو بيبارتا مچيم يتمو اللامان نتكي نوروه چلم منم بيدرس بي سلامن لاشوچ ماسابين اندات سنكا يبسلتهن لك عارق او بماساب راسن بمت ابك كهوني تاوش بمت انكك سميتوچين بمكزاتا ساي بسراو غزوف باسابو ركيكي هونو أمرو يانتا مسارا يانتا أغلغاي يانتا متاكم يانجي يتاكم بزند يتساتاي دلم ولم يتبكو نگر باي هونم دستاهنات تتاو كاليلو جيتا ستا كميغا بابتات بيهونم راسي مچيم انسات تگين ترقاقا راسي نگزا براس منگد اتاب کی منگیزی تشاگر. لیونت لیو مهونه نو. کلیلوچ ملیت سایون ادمیل کین تمساس لمنورن فرا بزوچ مادر گوتن علا مادرگ زاون بزوچ مادر گوتن مادرگ یاساس به. یه راس لیو اصاب ناکن منور سایون بابزانیو اصاب ناکن ممرات اس فرا. راسين مهوني ساهون باس مساي ماننت مسك عيدا ياساس بي براسي هيوات زيبي من ملالس ساهون يليلو جن هيوات زيبي عدماكي نارناكي هونا مكراتي اسفرا يراسين اگر ساينو ريمالفي هيواتهن بنس عاند ستات تاتماتن دانت برك تنجاكي ملكتو استيكتوال برغت ليونيت نفتقو بتلي يراس منگر مقواز بزوفتانو اچينو روتال دانا ناقفيت لاسفرا لنا لاسجنكي اچينو مال كتجيت اسك زلفا كمجنن اسك مقفات كمطلات اسك موارد لميادر سونيتا وتشاغلتا نغرغن كنزي وسط يتوسنوت انكون كان درسوبي برغتم بمنغاو توتا سميت اربا تمساساي هيوت ينور كندونا استاوس او جبني ليونيت ليو ما هوني نو يدفرت جمارو كتمساساي هيوت ايتا موطات يجمر كلت نو يوساني وجه ليونيت يودقتنا لسيتت لمواردنا لمتجت يا تهلت نو من هالبات زاري باليونتي ميدرس بيجانا ناقفيت لاسفرانا لاسجنك ايجل هونال نگرگن نگا كجزي عدبوهالا تمساس لبا منوري عمد اهو وطيت يدرس كبات سفرا ياغنيهو غنيت يتلينا يتشال عالمونو ستاسب يميدرس بيجنكت يراس وكسانا قوشيت كمتاسب وولاي يمنور دفرتين بافراتنا بحفرت بسكاك اننا بجنكت يتمولا يدرقوال او موتات مورد مودك منسات اقبت كلكلت يليلو كجزياوي سميتنا دستا يال زلله هيوت ندي تنور لي بالي تشلال تكيتوچ كبوزوانو تنقلو يميمرطوت ليجنا فتا هيوت يميادرسباچون تسئنونا طانا سايرلوت قرتو ايدلم سايفروم قرتو ايدلم هيوتن طام ليجنات وسط يبلط اندمياغنيت سلميوكو نو كترانت باشاگر بدن قنت يمنوراق منداللاچو سلاتردلو يراساچو ووب دما قلم كرقت وونتو يميتاي يزوتر اجندا مهون يميچل كرومانوت اندالاچو سلاغباچو نو بيت تقمطو ادفنتشر فيلم كمايت بلاي براساچو هيوت وسط يراساچون ادفنتشر فيلم مسرات يبلت سلامياسدسچاچو نو او በተመሳሳይ መንገድ በትጓዝ ብዙዎች አይቱን ከመያዩት ብዙዎች ካደረጉት በቀር የምታዩና የምታደርጉት አዲስ ነገር አይኖርም የልዩነት ፍራአትን ስበር ከመንጋው ተነጥሎ ይኑት አትን ስጋት አሽቀንጥረታል ብራስነት ቅልም ምድብቁን በገዛ ህልምና ራይ ላይ መወደሱ ይወቅበት ልዩ ከመሆን በላይ ተመሳስሎ መኖሩ ህይወትን ያከብደዋልና مرتاح بمسنورو يراسي يتليي هيوت سكيتا مانا وطيتا ماكا بغونات تمالس انت يونكو ليلو جن سلالونك كاليلو جن سلتليي هندونا ستاوس انت نه او انت نه مان نمائي دلهم يفنلكون لماغنيتم مان نمونا يتبك به مياشابت لمدرسم ሁሉ ማንነቴን መቀየር ያስፈልገኝ ብራዚን ሆነ የተመኘውን ህይወት መኖር ትችላለህ ብራስ ማንነት ከፍ ማለት ትችላለህ ብራስ ገጽ መድመቅ ማጌጥ መዋብ ትችላለህ ባለማስመሰል አንዳች የምታጣው ነገር ያለ እንዳይመስልህ
ሌሎች የሚመኙትን አይነት ጥንካሬና ብርታት ማጎልበት ትችላለህ። ከመመኘት በዘለለ ከመፈለግ በዘለለ ብዙዎች የሚመኙትና የሚፈልጉትን ህይወት መኖር ትችላለህ። አብረው ላሉ ሰዎችም ሁለት ምርጫ ትሰጣቸዋለህ። አንደኛውም እውነተኛው ማንነትህን ተቀብለው ልዩነትህን አክብረው አብረው እንዲጓዙ፣ ካልሆነም መንገዱን እንዲለቁል። እያንዳንዱ ሰዎችን ለመሳብ፣ ለማሳመን፣ ለመማረክ የምታባክነው ጊዜና ስሜት እጅግ ውድ ነው። መልሰ የምታገኘው አይነት አይደለም። በሌሎች ህይወት ውስጥ ቦታ ለማግኘት የገዛ ብርሃንህን ስታጣ፣ በጨለማ ስትዋጥ፣ ነገሮች ሲደበዝዙብህ ተመልከት። እይታህን ወደ ራስህ ካላዞርክ የሚያርፍብህ አይን እንደማይኖር ወቅ። በየጊዜው ውጭውን እያማተርክ ከሚመጣውና ከሚሄደው ጋር እየተንከራተትክ የራስ ሰው ፍለጋው አድክሞ የተወዳጅነት ጡዘት ታክቶ አሳቢና አዛኝ ማሳደድ ሰልችቶ የራስን ተፈላጊ ማንነት ከመገንባት ይልቅ ፈለገ የምትሸሸግበትን ሌላ ማረፊያ ማማተር ያጠፋል እንጂ በፍጹም አጉልቶ ሊያሳይ አይችልም። ጀግናዬ፣ አንተ ነህ። የሚወድህ ይወድሃል፣ የሚሸሽህም ይሸሻል። በራስ ላይ መስራትህ፣ ጠንካራውን አንተ መፍጠርህ ያስከብርሃል፣ ያስወድድሃል። ተፈላጊነትን ተወዳጅነትን ፍለጋ ማስመሰልህና ማሽቃበጥህ ግን ዋጋ ያስከፍልሃል። እያሳሳቀ አጉል ቦታ ይጥልሃል። የተገነባ ህንፃ ውስጥ ሄዶ መጠለል ለጊዜው ቀላል ሊሆን ይችላል። ህንፃው የፈረሰለት ወይም ባለቤቱ ያባረረለት ግን ማረፊያም ይጠፋል፣ መጠለያም ይናፍቃል። የሌሎች ህንፃ ማድመቂያ ማሳመሪያ መሆን አይጠበቅብህም። በጊዜ የራስህን ህንፃ ገንባ። የራስህን ተወዳጅ ማንነት ፍጠር። ተፈላጊ ስብዕና ገንባ። የራስህን መታወቂያ አዘጋጅ። የራስህን ድንቅ ማንነት አሳይ። ማንንም ሳትጠብቅ በራስህ ጎልተህ መታየቱን እወቅበት። ተፈላጊነትህን ለራስህን ማስመስከር። አስብ፣ አመዛዝን። የደስታ ወሳኝ ያልሆንከው፣ የምትፈልገውን ነገር ያላደረግከው፣ መገኘት የነበረብህ ቦታ ያልተገኘኸው፣ በራስ መተማመን የወረደ ስለሆነ እንደሆነ ይገባሃል። በራስህ ካልተማመንክ በምንም ነገር አሸናፊ ልትሆን አትችልም። በምታደርገው ነገር እርግጠኛ ካልሆንክ እንዴትም ወደፊት ልትራመድ አትችልም። በራስ መተማመን የፈለግከውን ለማድረግ፣ ግብህን ለመምታት፣ ያሰብከውን ለማሳካት፣ ራስህን ነፃ ለማውጣት፣ ከምኞትህ ለመድረስ ሌላ አማራጭ የሌለው ብቸኛ አማራጭህ ነው። በራስህ ካልተማመንክ፣ በውስጣዊ ፍላጎትህ እርግጠኛ ካልሆንክ ትንሽ ርቀት እንኳን ወደፊት መጓዝ አትችልም። በምትፈጽመው ተግባር ምቾት ካልተሰማ በምንም ሁኔታ ውጤታማ ልትሆን አትችልም። ጀግናዬ፣ በራስ ተማመን። በስራህ እመን። እቅዶችን በተግባር አክብራቸው። ለትልቁ ሐሳብህም ቅድሚያ ስጥ። በራስ መተማመንህን ከሚሸረሽሩ አጉል ልማዶች ራስህን ጠብቅ። ነፃነትህን ከሚጋፉ፣ ራስህን እንዳትሆን ጫና ውስጥ ከሚከቱ ሰዎች ተገለል። የሕይወትህ ጥራት ለራስህ ከምትሰጠው ቦታ ጋር ይገናኛል። ሕይወትህ ይፈተናል። ሕይወትህ ዋጋ ያስከፍልሃል። ያለህን ታጣለህ። በሌለህ ትዳኛለህ። በሐሳብህ ትለካለህ። በእቅዶችህ ትናቃለህ። አሁን ባለህበት ቦታ ትገለላለህ። በሥራህ ትገፋለህ። በውጤቶችህ ክብርን ታጣለህ። ነገር ግን በራስህ እስከተማመንክ፣ ራስህን እስካከበርክና በሥራ እስካመንክ ድረስ የትኛውም አሉታዊ ሐሳብና ተግባር ሊያስቆምህ አይችልም። ከምትሰራው ስራ በላይ፣ ከምትማረው ትምህርት በተሻለ፣ ከምታልመው ህልምህ በላይ ራስ ላይ ስራ። የገዛ አቋምህን አስተካክል። የራስህን የህይወት መርህ ወደ ምድር ማውረድ ላይ አተኩር። እውነት ነው፣ ቀላል አይደለም። ፋታ የሚሰጥ አይደለም። በአጭር ጊዜ የሚጠናቀቅ አይደለም። ነገር ግን አንድ እውነት አለ። የሰው ልጅ ሀገርን ከሚመራው በላይ ራሱን መምራት ይከብደዋል። ራስን መምራት ምቾት የለውም። የዓመታትን ልማድ መቀየር ቀላል አይደለም። ራስን ገዝቶ ስሜትን ተቆጣጥሮ የራስን ዋጋ መጨመር ቀላል አይደለም። ነገር ግን ምንም ከባድ ቢሆን
براسي لمتمامن بمانتي لمكرات بسرا وتيتاما لمهون يجد مدرجينور بتال يميكب دين نجرات ريك لرجم جزي ياسفرا الرهن قداي في تلافيت تقافته راسي تامن يوست فتنهنم عشان فتقين ያለ ለምምድ ዕቀት አይመጣም ያለ ዕቀት በራስ መተማመን አይኖርም ያለ በራስ መተማመንም ድል አድራጊነት አሸናፊነት አይገኝም ዕቀት የልብ መሻትን መራብን መጠማትን ትፈልጋለች ትጋትን ለምምድን ድግግቦሽን ትፈልጋለች ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥሩ አይችልም ፍራት ሁሌም ስለ ጉዳዩ በቂ ዕቀት እንደሌለን ሲሰማን የሚከሰትብን አሉታዊ ስሜት ነው የምታውቀውን ነገር ማስረዳት ባይከብድም ለማስረዳት በመታደርገው ጥረት ውስጥ የምታስባቸው ሐሳቦች በሰዓቱ የማስረዳት አቅምና ዕቀትን ይበድሉታል በዚህ ምክንያት ዋጋ ትከፍላለህ በምንም ዘርፍ በራስህ ለመተማመን ካሰብክ በጉዳዩ ዙሪያ ያለህን ዕቀት አጎልብት አረዳድህን ጨምር ሁሌም ይበልጥ ለመማርና ለመጣር ሞክር አውቃለሁ ማለት የትማያደርሰም እንደማታውቅ ማወቅ ግን ወደፊት ይመራል ለላቀ ስፍራ ያበቃል በራስ መተማመንን ይጨምራል ለድልና ለስኬት ያበቃል አዎ ትግናይ በእውቀት አትገደብ አሁን ባለህ አቅም አትዘናጋ በደረስክበት ከፍታ አትኩራራ ባገኘው ገንዘብ አትመጻደቅ ባለህ ላይ ለመጨመር የተሻለውን ለማግኘት እለት እለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር ትጋትህን አሳድግ ተሳትፎን አጎልብት የምታውቀው ብዙ ነገር ይኖራል እስከዛሬ ካልጠቀመህ ግን ዕውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደ ኋላ አትበል ድግግሞሽ ለውቀትም ለአዲስ ለማድም እጅግ ቁልፍ ነው አዋቂዎች ዓለምን ይመራሉ አላዋቂዎች ደግሞ አዋቂዎችን ይከተላሉ ዕውቀት መሪ ያደርጋል ፈርቀዳጅ መንገድ ከፋችና ተጽኖ ፈጣሪ ያደርጋል ማንበብ መማር ራስህን ማብቃት የስኬት መሰረት ነው አዎ አሸናፊነት የሚመነጨው ከበራስ መተማመን ነው የበራስ መተማመን መሰረት ደግሞ ዕውቀትና ዕውቀት ነው ተፈጥሮ በራስ እንድትተማመን አያደርግህም ንብረት ዝና አድናቂዎች የተሟላውን ማንነት አይሰጡህም የሁሉም መሰረት ያለው ዕውቀት ውስጥ ነው ግንዛቤህና አረዳድህ ውስጥ ነው የማይጠቅም ዕውቀት የለም ዕውቀት አንድም ለአሸናፊነት ሌላም ለጥንቃቄ ይረዳል ይጠቅመኛል ብለህ ስለምታስበው ነገር መማርህን እንዳታቆም ስለሚመለከትህ ዘርፍ ለማወቅ ደከመኝ አትበል መጀመርከው የሥራ ዘርፍ አንዱታን የሚያስገኝልህ ዕውቀትህና እርሱን መተግበር መቻል እንደሆነ ተረዳ ፍርሃት ቢያስቸግርህ በቻልከው መጠን በዕውቀትና በጥበብ ልታሸንፈው ሞክር ዕውቀትን እንደ ጦር ጥበብን እንደ ጋሻ ተጠቀም የምትመኘውን በራስ መተማመንም ማርከ በእጅ አስገባው እስከዛሬ ብዙ የጥበቃ ጊዜያትን አሳልፋል ከዛሬ ነገ ይሆናል ይደረግልኛል ይሰጠኛል ይያልክ በጉጉት ጠብቀሃል እርግጥ ነው መጠበቅ ትዕግስትን በተግባር እንድትማሩ ያደርጋል ነገር ግን የምትጠብቀው ማንን እስከመቼ ነው አዎ ጀግናይ እያንዳንዱ ጥበቃ እስከምን ድረስ ዋጋ ያስከፍላል እስከዛሬ እንትና ይሄን ያደርግልኛል ከዛ ምን እንደዚህ ያደርጋለሁ ይያልክ የራስን ነገር ለማድረግ የሌላውን ድርጊት አስቀድመህ ይሆን ብዙዎቻችን በራሳችን ከመጣር ይልቅ ሌላ ቀን እንዲያደርግልን የምንጠብቀው ብዙ ነገር አለ እስከያስበው ከኔ የተሻለ ነው ከእኔም የበለጠ ስልጣን አለው ይሄንን ያንንም ያደርግልኛል ብለህ ተብክበትን ጊዜ አንተ ራስህ ሰርተህበት ቢሆን ራስህን ይታገኛል ነበር
አንዳንዴ እንዲፈጠሩልን ከምንጠብቃቸውና ከምንመኛቸው ትላልቅ ድሎችና ነገሮች እኛ ራሳችን የፈጠርናቸው ያደረግናቸው ጥቃቅን ነገሮች የተሻሉና ፈጣን ፍሬ አፍርተው እናገኛቸዋለን። ስለዚህ ማንንስ ከመቼ መጠበቅ እንዳለብህ ከልባጥ ነው። የጥበቃ ጊዜያት ያንተ ብቻ ናቸው። ጊዜ ውስጥም አንተ መፍጠር የምትችለው ብዙ ድሎች አሉ። በጥበቃ ውስጥ ድጋሚ ማታገኛቸውን ጊዜህንና ድሎችህን ለዓለም አባክን አብዝተ ተጠንቀቅ። ሁሉም ቀኖች ለህይወት አዲስ ጅማሬ ናቸው። የዛሬዋ ቀን እንዲሁ የተወሰነ አፍታ ወስደ በሙሉ ጀግንነት ጀምረው። ጅማሬ ቀላል ላይሆን ይችላል። ጅማሬ እንዳሰብከው ላይሆን ይችላል። እንዲሁ ፍጹም ላይሆን ይችላል። አንዳች የማታውቀው ኃይልም ወደ ኋላ ሲጎትት ተሰምቶ ይሆናል። አጭቅናይ ሁሌም ማስተዋል ያለብህ የለውጥ መሰረት የሆኑ የነገሮች ጅማሬ መቼም ቢሆን አልጋ ባልጋ ሆኖ አለማወቁ ነው። ለሚመጡብህ ፈተናዎች ተገቢው መልስ ለመስጠት ይጠቅማልና ብዙ ፈተና በንጋት በጅማሬ እንደሚገጥሙ ቀድሞውኑ ማጤን ይኖርብሃል። ዛሬም ባይሳካ ከሌሎች ብዙ ዛሬዎች በአንደኛው ይሳካል። አንተ ብቻ ዘወትር ደጋግመህ መጀመርህን ከቶ እንዳታቆም። እለት እለት የምትከውነው ክንውን በሕይወትህ ከፍታ በማንነትህ ልህቀት ላይ ምን ያክል አስተዋጽኦ አድርጓል? የምታገኛቸውና የሚያገኙ ሰዎችስ ወደ ከፍታ መርተው ይሆን? የምታገኛቸው የምታያቸው የፊልም ትዕይንቶች ያወዳጃቸው መጽሐፍት ዘወትር የምታዘወትር የሕይወቱ ጉዞስ ቢሆን ምን ያክል ያሰብከውን ለማሳካት አግዘውሃል? ይህ የሁላችን የቤት ሥራ ነው። እነዚህን ባስተዋልን ቁጥር የሕይወትን ምሬቷን ሳይሆን ፈዋሽ ጣዕሟን፣ አሰልችነቷን ሳይሆን አጓጊነቷን፣ ክብደቷን ሳይሆን ቅለቷን፣ ከሁሉም በላይ ስሜት ሰጭነቷን እንገነዘባለን። አዎ ጀግናዬ፣ ዙሪያን ተመልከት። ልማድህን አስተውልና የተሰጠችህን አጭር ሕይወት ጣዕሟን ቀይረው። ያንተን ሕይወትም ራስህ ኑረው። ነፃነት እስኬት ነው። ለራስህ ነፃ ፍቃድ የምትሰጠው ሕይወትህን የምታራምደው ባሰኘ መንገድ ሕይወትህን የምትመራው እስኬት ነው። ለራስህ የምትሰጠው የበዛው ነፃነት ለሚበጅ ስኬት ያበቃ ይሆን? ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ሕይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በሕግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ሕይወት አሳልፎ ይሰጠናል። እንደፈለክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ፣ ነፃነትህን ገድበው፣ ራስህን የምትመራበት ሕግ አስቀምጥ። በነዱህ አትነዳ፣ ያማረህን ሁሉ አታድርግ፣ እንዳሰኘህ በዘፈቀደ አትኖር። ለውጤት የሚያበቃህን ሥርዓት አብጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈህ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ሥራዎች እየሠራህ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ ስኬትን እየፈለግ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ሕይወትህ ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግህ ሥርዓት ዝርጋ። በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ሥርዓት ትግባ። ሕይወትህን በሙላት ለመኖር ቀጠሮ አታብዛ። በራስህ ደስተኛ ለመሆን መስፈርት አታውጣ። ራስህን ወደፊት ለመግፋት ከፈተና ፈተናን ለመሻገር አትሰላች። የሚያጓጓህን ነገር በእጅ እስክታስገባ የምትቆዝምበት ምክንያት የለም። ሕልምህ እውን እስኪሆን፣ የፈለግከው ሁሉ እስኪሳካልህ፣ ሐሳብህ ሁሉ እስኪሞላ የምታማርርበትና ሌላውን አካል የምትወቅስበት ምክንያት የለም። ማንም ለአንተ ለውጥና ስኬት ግድ ባይኖረው
ስለ ራስህ ጉዳይ ከመዋቅ ማንንም እንዲያስቆማ ትፍቀድ። አንዱ ቢሞላ ሌላው ወግደሉ አይቀርም። በአንዱ ደስተኛ ብትሆን ሌላ የሚያስከፋ አጣጣም። የሞላልን አያጠቁር። ደስተኛ የሚያደርግ ላይ ረጅም ጊዜ ያሳልፍ። ፈጣሪ እስከፈቀደ ድረስ ይኖራል እንጂ በፍጹም በመኖር ተስፋ መቁረጥ የሚባል ነገር የለም። በእሾህ እንደተከበበች አበባ በፈተናዎች መሃል ፈክቶ መኖር ይቻላል። መልካምነት ምንም እንኳን ቢያስደስትህና ውስጥህን ቢያረጋጋ ብልህ ካልሆንክ የመጥፊያ ምክንያት ሊሆን ይችላል። ምንም ያክል ፈልገው የዋህ ብትሆን ራስን መጠበቅ ካልቻልክ የዋህነት ከገደል አፋፍ ሊያደርስ ይችላል። ለራስህ ብለህ መልካም ሁን። ነገር ግን መልካምነትን በፈሪሃ እግዚአብሔር ላይ መስርተው። እንደፈለግ ደግና የዋህ ሁን። ነገር ግን ደግነትን በማስተዋል አድርገው። መልካም ሆነው ከተጎዱት ተማር። ትምህርትህ ግን መልካምነትን የሚሽር ሳይሆን ከጉዳት የጸዳ እንዲሆን ያድርገው። በየዋህነታቸው ብዙ ዋጋ ከከፈሉ ብሎም ለብዙ ፈተና ከተጋለጡ ሰዎች ተማር። ትምህርትህ ግን የዋህነትህ ላይ ጥበብን እንድታክል ያድርገ። መልካም ሁን። በተሻለም መልካም ትሆን ዘንድ በመልካምነትህ እንዳትጎዳ ራስህን ጠብቅ። እንደ አብድ ቢመለከቱ ጣታቸውን ቢቀስሩብ ቢስቁብ ቢሳለቁብ ጉዳያቸው ካንተ ጋር ሳይሆን ከእውነተኛው ጸሎታህና ህልምህ ጋር ነው። ያሰኛቸውን ሊሉህና ሊያደርጉብ ይችላሉ። የሚያሳዝነው ግን ያንተን ህልም ኡን ሊያደርጉልህ አለመቻላቸው ነው። መንገድ ሁሉን ያካተተ ነው። ውዴታንና ግዴታን፣ ፍቅርንና ጥላቻን፣ መውደድንና መገፋትን ሁሉን በአንድ አዋህዶ ያዘ ነው። አንዳንዶች ምን እንደምታደርግ ማይገባቸውም። ከየት እንደመጣ አያውቁም። ወዴት እንደምትጓዝ አይረዱም። በምን እንደምትመራ አይገባቸውም። ከነርሱ ቃላትና መጥፎ እይታ በላይ የሚደዳ ውስጣዊ ስሜት እንዳለ አያውቁም። እርሱን ትተህ ተነጥለህ መኖር እንደማትችል አያውቁም። ዓላማ ያለው ሰው ያለምንም ማስረጃና ማብራሪያ ከድርጊትህና ከንግግርህ ይረዳል። ፍላጎትህን ከፊትህ ያነባል። እንዲሁ በስሜት ትግባባላችሁ። አዎ ጀግናዬ፣ ሲሆን ሲሳካ ከዳር ሲደርስ ላንተ ታይቶሃል። አንተ በሚገባ ታውቀዋለህ። የምታደርገው በደንብ ገብቶሃል። መንገድህን ጠንቅቀህ ታውቀዋለህ። ለምን ከጓደኞችህ ተነጠልክ? ለምን አነጋገርህን ቀየርክ? ለምን ውሎህን አስተካከልክ? ለምን የምታነባቸውን መጽሐፍት፣ የምትመለከታቸውን ፕሮግራሞች፣ የምትከታተላቸውን ስልጠናዎች በጥንቃቄ መረጥክ? በርግጥም ከጀርባ ትክክለኛና እውነተኛ ፍላጎት ስላለህ ነው። ህልምህ ምንም ስለተባልክ የሚቆም አይደለም። ምንም ስለደረሰብህ የሚገታ አይደለም። ምንም ያክል ጊዜ ስለወሰድክ የሚቋረጥ አይደለም። በማንም ስለተተቸ ወደ ኋላ የሚመለስ አይደለም። በራስህ ህልምና ራእይ ዙሪያ ካንተ በላይ ዕውቀትም ሆነ ግንዛቤ ያለው ሰው የለም። ሊረዳህም የሚችል ሰው አይገኝም። ሰዎች ቢረዱህም ባይረዱህም፣ በርግጥም ህልመኛ ከሆንክ ማንም እንዴትም ህልምህን ከመኖር ሊያቆምህ አይችልም። አዋቂ ያስተውላል። ጠቢብ ባስተዋለው ልክ ሊረዳህና ሊያበረታታ ይሞክራል። አዎ የሰዎችን ስራ በመደጋገም የተጠመደ አንድም የራሴ የሚለው ነገር የሌለው እንዴትም ለውጥ ያላስመዘገበ ሰው እንዲናገርህና ቅስምህን እንዲሰብር አትፍቀድ። ለደካማ ሰው ራስህን አሳልፈህ አትስጥ። ተግባር ላይ ለሌለ፣ ቃላት ላይ ለሚበረታ፣ ማበርታት ለማይችል፣ ነገሮችን ሁሉ በአንድ አቅጣጫ ለሚመለከት ሰው ፊት አታሳይ።
የምታውቀውን ታውቃለህ የምታደርገውንም እንዲሁ ታውቃለህ ነገር ግን እውቀት ለራስህ ነው የፈለከው ሁሉ በፈለከው መጠን አይረዳህም አያውቅልህም ዙሪያህን አስተውል የህልምህን ወኔ በሚቀሙ ሰዎች ተከባሃልን ቀላል ያልከውን ጉዳይ ሲያካብዱ ተመልክተሃልን አቅምህን በራሳቸው አቅም እየለቁት ተቸግረሃልን በፍጹም አቅልለህ እንዳትመለከተው አዎ ራስህን በምትመለከትበት ልክ ባይመለከቱህም ሊረዱህ እንደሚገባ ግን አስብ ምርጫ ምርጫቸው ባይሆንም ማክበር ግን ግዴታቸው ነው የሚያስፈልግህ የምትኖረውን ህይወት የሚመርጥልህ እያንዳንዱ እርምጃህ ላይ አሉታዊ አስተያየት የሚሰጥ ወደኋላ የሚጎትት ሳይሆን ምርጫህን እንደ ምርጫ ፍላጎትህን እንደ ተለየ ፍላጎት የሚያከብርልህና ማበረታታት ባይችል እንኳን ራስህን እንድትሆን የሚሰው ሰው ነው የታየህን ከማድረግ አትመለስ ያለምከውን ከማሳካት ወደኋላ አትበል አስቀድመህ ያለቀውን ተመልክተሃልና ትግበራው እንደማይከብድ አስብ እብዳትሁን ነገር ግን በሚያዩ እብድ ተባል የለየለት አለለያትሁን ነገር ግን ለሚከታተሉ አለለይሁን ብቸኛትሁን ነገር ግን ለሰዎች ብቸኛ ሰው አልባሁን ትክክለኛው ማንነትህ አንተ ለራስህ የሆንከው እንጂ ለሰዎች ሆነ የምትታየው አይደለም የእብደት መለኪያ ብዙ ቢኖርም የተለየ መንገድ ስለመረጥክና ራስህን እንደ ጀግና ስለተመለከትክ እንደ እብድ ብትቆጠር ለራስህ ትክክለኛው መንገድ ላይ እስከሆንክ ድረስ ግዳይስት ብዙ አትጨነቅ በማይመለከት ጉዳይ ከሰዎች ጋር ባለማውራት ወሪያቸውን ባለማድመቅ ከማይመጥን ስፍራ በመራቅ የብቸኝነት ደሴትህን በመውደድ ዝምተኛ ብቸኛና ሰው እንደማትወድ ልትቆጠር ትችላለህ ነገር ግን ከራስህና ከአምላክህ ጋር የተበቀ ግንኙነት እስካለ ድረስ ብቸኛ ልትሆን አትችልም አዎ ጀግና የተባልከውን አይደለም እና እብድ ተባል የሆንከውን ነህና የማይሆን ስም ይውጣልህ ራስህን ታውቃለህና ትችት ይቅረብብህ በፍጹም አትጨነቅ ባለን አጭር የመኖር ጊዜ ስለምንባለው ስለሚወራብን ጉዳይ ተጨንቀን ህይወታችንን ይባስ ልናሳጥራት አይገባም ራስህን ስታውቅ በኩራት መኖር ትጀምራለህ የት መድረስ እንደምትችል ደረጃህ ምን እንደሆነ ስታውቅ የልብህ ሙላት ያሰናካዮችህን አይን ያርቅልሃል ቀላልም ይሁን ከባድ ራስህን ሆነ ለራስህ መታገል የግድ ነው አሉታዊ ንግግርን መዝራት የለመደች ምላስ ለማንም አትመለስምና አስቀድሞ መንፈስን ማጠንከር ራስን ማበርታት ያስፈልጋል አዎ ምንም ስታደርግ የማይጥማቸው ሰዎች ካሉ አንድ ነገር በከወንክ ቁጥር ለተቃውሞ የሚንደረደሩ ሰዎች ካጋጠሙ ቀላሉን በርታ ማለት ከብዷቸው ከባዱን አስችልም ይቅርብ ለማለት የሚሯሯጡ ሰዎች ወደ ህይወት ቢመጡ ማዳመጥ ሳይሆን ለአፍታም ጊዜ መስጠት አያስፈልግህም የሚለጠፍብህ ስም የሚወራብህ ወሬ የሚነገርብህ ጉዳይ አንተን እንደማይገልጽህ በተግባር አሳይ እሱ እብድ ነው የሚያደርገውን አያውቅም የሚመክረው ሰው የለውም ዝም ብሎ ይለፋል መባል የእንቅስቃሴ ማሳያ ነው ምክንያቱም የተለየ ተግባር ላይ ያልተሰማራ ባልተለመደ አቅጣጫ የማይጓዝ በመደበኛው መንገድ የሚመላለስ ሰው እንዴትም እብድ ሊባል አይችልምና ነው የምትባለውን ተወት አድርገ ፈልገ የሆንከው ላይ አተኩር ከተሰጠ ስም በላይ ያለህበት ስፍራ ያሳስብ በራስህ መንገድ መዳረሻህን ራስህ ወስን ምክረ አእምሮ ለተሻለ ነገ ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን
ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።